قسم بالله جاك الماء ها لو درسن بقى بركو ها طريقه سلام هاي سلام من فاستن برحتك سلا ها وبك ايروتك ها قاعد يكمنيا وا كلاليتي تو بيكنيان ها كلاليتي ها كلاليتي نو بلشي تعرض نو يا سو كلاليتي يا سو يا سو يلو ما انت ماركم مسون جاك على استمارتش يا ريزه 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 ايجا من سرا ايجا من سرا نازيغا ها ايه تلالو ايها تدمن نو زافن نو شيزيا زيغا نو دوب دوب زاري هاون نو زاري من سرا راساچن مكلاكلنا اغراچن مافتاتاس نو اني اكو راس راسين اكو اكلاكلالو اسون تاسايينيال له بهالا اهون لا دوب دوب طرامچنا كصاي انديت اندمكلاكل ياساجي كتلنيا ودي انروت يا سيان جوجا ماجي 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 اوكي اسكي عند ولاد يوجي قدامك يو اروت يا ازورنيوا ازورنيا دي ازورنيا شي وغواچن نياز وغواچن نياز ازورش بيني بركوني ملهم بتش ارغشي اشيو اندزي وداغون ቁጭ ብድግ አ እንደ እንደ ያለፈው ልጅ ፈሽ እስኪ እየሰራክ ብርቁ ምን የመፍሳት አልፈልግማ እስኪ ቁጭ ብድግ አ ብድግ ደሞ እንዴ እስኪ ሱን ቶሎ ቶሎ እስቲ ዋ ልጅ የቀደድብኛል እኮ እንደሱ አይደለም እንደዚህ ارا ندسما يلهنال قاتل مهوني مچال ارا ارا سيرستنا بلاش يله ما بلاش يله ايه سراك بركو ايش تاچنيت وا اكي اندزي يلق صورو سوا ايه سراك ايه سراو ما يدل ايه يازور الدم እንደ ባለፈው እንደ ባለፈው አይደለም እንደዚህ እንደዚህ ኦ ኖ አት ለተጤኝ እንደው ያውሽ ምንም እኮ በዛ ፍሬ ይችላል ያውሽ እግረን ትንሽ ከፈት አ እግረን ትንሽ ከፈት እዛ ወደ ጎን ወደ ጎን እንደዚህ እዚህ እንዴ? ያ። ተነቀበዝ። እና ቱርክ ከስየለ። ጥለሽ ነበር። አሻውን? ያ። ራሳችን መከላከል እንዴት እንደሆነ አሳይሃለሁ። እኔ ራሴን እከላከላለሁ። እስኪ እስኪ አሳየኝ። ይሄን አስለቀቀኝ እስኪ። እመዋ! እመዋ አይደለችም ነው አንተ ራስህ ማስለቀቅ ትችላለህ ብርቁ። እስኪ ራስህ አስለቀቀኝ። በንክሻ አይደለም እኔ ነኝ ያዘኝ ከለሳይክ እኔ ነኝ ያዘኝ አማዋ አማዋ አይ ከውድ ልጅ ማይ አይ በቃ ከዚህ በኋላ አላሳምምህም ከዚህ በኋላ አላሳምምህም አሁን ራስህን አት በቃ አይዞክሽ ይጠመልል አልጠመልልም ከዚህ በኋላ እስቲ አሁን እስቲ ያሽኝ እኔ እስኪ አስለቅቀኝ እማዋ ኖ ራስ መከላከል ትችላለህ እሺ እስኪ እኔ አሁን እንዳሳየው ካስለቀቀኝ እመዋ እመዋ የለችም እዚህ ጋር አሁን ለምሳሌ ሰው ሊጣላ ቢመጣ እንዴት ነው የምታስለቀቀው እኔ ሰው ጋር አልጣላማ ዴ ፈልገው አይደለም ተጣላው በቃ ለቀቂኛ ነው ሊጣላህም ይችላል ብርቁ እና አንተ ለተጣይኝ ነው እኔ አልጣላህም እንግዲህ አለቀቂኛ ዋ በቃ እሺ መከላከል ለምሳሌ ድጋሜ ላሳይክ እስኪ ያዘኝ ያዘኝ አላሳምምህም አላሳምምህም እሺ ነግበታ ታመኝ እንዴ ሲበዚኛው እጅክ አ
ይሄኛው ልቀቀው በቃ ይሄን ልቀቀው አትያዝ ልብስን እንደዚህ ያዘኝ እስኪ አሁን ለምሳሌ ቀድም እንዳታለክስ እሺ ልታሳምምኝ አላሳምምህም አላሳምምህም እንዳታሳምምኝ ያመኛል እስኪ ዋክ መዋይ አሁን አስለቀቅኩ ማለት ነው ዝርግ ማለቻውትማ ስለት ጊዜ እያሳመምሻ አላሳምምህም በቃ እኔ እኮ አሁን ላሳምም አይደለም ስፖርት እያሰራውክ ነው ራስን መከላከል እንዴት እንደሆነ እያሳየውክ ነው እሺ በቃ ከዚህ በኋላ ሰው ሲመጣበት መከላከል ይችላል ማለት ነው ትዮርቄ ጋር ሲጀግን ታሽዋል አሳምምሽ አዎ ጠምለለሽ እንደዚህ አድርገሽ አሪ አሽልሃለሁ ችግር የለውም እሺ ቁጭ እንበል ቁጭ እንበል እግሬን ክፈተው እግሬን ክፈተው እንደዚህ ዘርጋ እንደዚህ ነው አዎ ወጅስ ታይ እ ዋ ንሽ ያኛው ነው ንሽ እስኪ ዋ ዋ መዋ አመመኝኛና አዙክ ወዲአ አመመክ አዎ ባ ነገ ደሙ ስደግምበት ይተዋልሽ ይላ ራስን ተከላከል ምናም ብለሽ አሳመመሽ አውቀሽ እኮ እስኪ አሁን ራስን መከላከል ደሞ እሺ አሁን ለምሳሌ ነይ ራስሽን ያሳይሽ እንደ ያንቺ እስኪ ያሳየኝ ቁጭ በይ ጎበዝ ብርቁ ይላ እንደዚህ ነው ማለት አዎ ነይ አሁን እግርሽና እግርሽና ንሽ እንግዲህ ይኸው አላመመኝም ይኸው በቅ አሁንሳ ጎበዝ አሁንሳ አላመመኝም ማየክ አንተ ግን አለቀስክ እና እኔ እኮ አሞኝ ነው እኔ አላመመኝም እኔ እኮ ብድር በምድር ብዬ ነው አሳመምሽኝ እንግዲህ ለጨረቃ ነግራታለሁ ቀጅን ልቀቀው ልስን ልቀቀው ሁለቱንም ልቀቀው ያው እንደዚህ ስመታክ እንዴት ነው የምትመልሰኝ? አትንጭ ልቀመሽ እንደሱ አይደል እንግዲህ እንደዚህ ነው የምመታ እግርን ቀጥ አድርገክ እግርን ቀጥ አድርገክ አትመሽ ያነ አልመታውክም ቀስ ብዬ ነው እሺ ልቀመሽ አሁንም እስኪ ልቀመሽ ጎበዝ በዚህኛውም እስኪ በዚህኛው ልቀመሽ በዚህኛው እግር በዚህኛው አዎ ልቀመሽ ለጠረቀ ነው የምለቀሽ ጎበዝ አሁን እየቻልክ ነው እሺ እስኪ በዚህ ያቀምዝሽ በቃ አሁን ቶሎ ቶሎ እስኪ ለማምጣት እንደዚህ እንደዚህ ዋ እንደዚህ ዋ እስኪ ቶሎ ቶሎ ዝም ብዬ እኔ አልደባደብም ዋ እየተደባደብን አይደለም እሺ እያሳየውክ ነው እሺ እስኪ ቶሎ ቶሎ ነው ይሸቀመሽ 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 በዚህ በዚህኛው በዚህኛው ነው በሁለቱም ይሸቀመሽ ይሸቀመሽ ቆይ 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 ብቻ አቀምሽ አቀምሽ ለቀቅኩሽ እስኪ አሁን ደሞ አሁን ለምሳሌ ቦክስ እንዲህ ብሰነዝርበት እንዴት ነው የምትመለከተኝ እንዴት ነው የምትመልስ እኔ ደሶ ጋር አልጠል ላሳይክሽ ሰንዝር ወደኔ ወደኔ ሰንዝር እንዴት አይክ መለስኩ አረለ እኮ እስኪ አሁን ደሞ እኔን መልሰኝ መከት ወግጅልኝ እንደዚህ አይደል እንደዚህ ነው የሚመከረው እንደዚህ ነው የሚመከረው እንደዚህ አዎ እንደዚህ እስኪ ወግጅልኝ አዎ ጎበዝ ይቻልከ ነው እስኪ ወግጅልኝ ጎበዝ አሁን እኔን ደሞ መከታኝ እስኪ መታኝ እኔ መታኝ እንቺ ቀመሽ አዎ እንደዚህ ነው የሚመጣው እንደዚህ እንደዚህ እጅን ጠብቀ ነው እሺ እንደዚህ እንሽ ቀመሽ አየ ጎበዝ ትንሽ መከትኩ አይደለ አንተም መከታኝ እሺ እንሽ ቀመሽ እጅ እንደዚህ አርግ እንደዚህ አርግ እንደዚህ ነው እሺ እስኪ እንቺ እንሽ ቀመሽ ጎበዝ አሁን ጎበዝ እየቻልከ ነው እሺ እንሽ ቀመሽ ጎበዝ ትንሽ ረፍት እንውሰድ ደክሞሃል አላደከመኝም ጎበዝሃል ማለት ነው ዛሬ ላ ላ ምስሽ በይ ካልኩ እስኪ እስኪ
لم تاسوغا؟ لا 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 بجيك شالني بجار اللمبرق بجر غوبل وا اكل الدفينون دي اسكي بزينيو ها كو بزينيو تا ايسا اسكي اي نوس شي غوبل اسكي بزانيو وا تولو اسكي ها تولو تولو غوبل انت تو قفيا تاون دي ذكر بنودك علوا اتودكم اتودكم شامتو بسكي بجيك نيون شال نبه اسكي اسكي برقو يا سممشني انت كونه تغرن انساز بقى تاريس ايه لبسنا تياز شي ازا انت نشال ديك اندي يا كان ميجالكش اني كو غرن دي ستاتالك يي أنا أستمر في الشمندين. أنا أستمر في راسل المكالكة اللي مجرد. لا إني نو. راسل المكالكة اللي بدأت تقلقش. أنا لمسالي أنت كوس فالي غير لما تتعلى. ما توم لي تعلى سلاميشي. بزي ما مكتش العلا مالتنا. يا رجل يدكونا. أتوركم. أنا غوبستون على كل أسالت أنا هلا غوبستون على شي. أنا كدمي أسايوك على العلا. عندي في تكالكة الكسكسون تسايني. ندير شنو؟ آه. اسكي؟ باي. ماذا تفعلين هذا المكان الذي يمكن ان يكون هناك من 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 انت لا سجيشا هك ني لا سجيش كفلكش ها مال نفرك لا سجيش ها اندزي نو ها